ሰላም ጤና ስትልን የፕሮግራማችን ተከታታዮች ዘወትር በየሳምንቱ በሰዓት ወደ እናንተ ብቅ የሚለው ክያሾ ጀምሯል። የባለፉት ሳምንታት ፕሮግራማችንን ተከታትላችሁ ሐሳባችሁን ምክራችሁን ስላካፈላችሁን እጅግ አድርጌ አመሰግናለሁ። የዚህንም ሳምንት እንደዚሁ ተከታትላችሁ በአጭር የጽሑፍ መልእክት ስክሪኑ ላይ ባለው አድራሻ ምክራችሁን ሐሳባችሁን እንድታካፍሉን በድጋሚ ያወጥሬን ማቅረብ ፈልጋለሁ። ዛሬ እንግዳ አድርጌ ጋብዝኩላችሁ በጣም የተወደደ አገልጋይ እግዚአብሔር ሰው ነው። ከሶስት በላይ የመዝሙር ሲዲዎችን አቀብሎናል። በጣም የተወደዱ ሶስት የመዝሙር አልበሞች አሉት። እነዛ ብቻ ሳይሆኑ ደግሞ ከ30 በላይ መጽሐፍትን አሳትሞ እንዲሁ ለንባብ አብቅቶልናል። የመጋቢ ነው፣ ቤተክርስቲያን ይመራል፣ እንዲሁም ደግሞ አነቃቂ ንግግሮችን በተለያዩ ቦታዎች ላይ ያደርጋልና ዛሬ ከኔ ጋር በተለይ ከአዲሱ መጽሐፉ ጋር ምክንያት አድርገን ተገናኝተናል። ትንሽ ሀሳቦችን እያነሳን ከሱ ዙሪያ እንጫወታለን። በጣም የምትወዱት አገልጋይ መጋቢ ካሳሁን ለማ ዛሬ ከኔ ጋር ነው። አብራችሁ ፓስተር፣ እንኳን ደህና መጣ። ቴንክ ዩ። እንኳን ያ ወዳጃችንን እንግዳ አድርገን ስናገኝ ደስ ይለናል። ጥሩ ጊዜ ኖረና በመግቢያ ላይ ለሰዎች ታስተዋውቅ ነበር። ያው እኛ በቅርብ ስትሆን ብዙ ነገሮችን ልታቅ ትችላለህ፣ ግን አንዳንድ ጊዜ ተመልካቾች ሶስት መዝሙር አልበም ያሳተመ ከ30 በላይ መጽሐፍ የጻፈ መድረክ ላይ የሚናገር እንደገና ደግሞ ቤተክርስቲያን ተክሎ የሚመግብ እና ጊዜ እንዴት በቅቶት ነው ምናምን እንዳይሉ፣ ጊዜ እንዴት ነው የሚበቃ? ያው የብዙ ጊዜ የብዙ ሰዎች ጥያቄ ነው። ከዚህ አንጻር እኛ በአብዛኛውን ጊዜ ያደግንበት ማህበረሰብ እንደውም ጊዜ የተረፈው ማህበረሰብ ነው የሚመስለው። አይተ ከሆነ ጊዜ መግደያ፣ ጊዜ ማሳለፊያ፣ ድድ ማስጫ፣ ጊዜ ማሳለፊያ የሚባል አይነት ቋንቋዎች የለገሱበት ማህበረሰብ ውስጥ ነው ያደግነው እና ጊዜ ቢተርፈን እንጂ አያንሰንም። ምክንያቱም ማኔጅ እስካደረግነው ድረስ የማኔጅመንት ጉዳይ ካልሆነ በስተቀር እንኳን እኛ ምንም ነገር ሳንሰራ ቀርቶ እግዚአብሔር ያንን ሁሉ ዓለም ሰርቶ አንድ በሰባተኛው ቀን አረፈ ይላል እና ያንን ሁሉ ነገር እየሰራ የረፍት ቀን ሁሉ ነበረው እግዚአብሔር። ስለዚህ እኛም ፕሮፐርሊ ማኔጅ ካደረግነው ምንም ቢዚ ምን ሆነበት ምክንያት አይኖረኝም ብዬ አስባለሁ። እንደውም አንድ ፈረንጆቹ የሚሉት ነገር ለኔ ይሄ ቢዚ BUSY የሚለውን being under satanic yoke ብለው ተርጉመውታል እና ሁልጊዜ there are a lot of people being busy for nothing. Nothing, yes, በጣም እና በጣም ለብዙ ነገር እንዋከባለን። ነገር ግን አንድ ሰብስታንስ ያለው ነገር ግን ሰርተን በህይወታችን ውስጥ ገና አንገልጥም እና አብዛኛውን አቃጥለነው ነው ምን ሄደው እንጂ ተጠቅመንበት አይደለም ምን ሄደውና እንዳውም አልተጠቀምኩበትም ማለት ይችላል። ገና ብዙ ብሰራበት እድል አለ ነው እምላ። አንዳንድ ጊዜ አንተ ማውስታንሳ ነበር ከጊዜ አንጻር ሰብስታንስ ያለው አንድ ነገር አስቀምጦ መሄድ ከሚለው አንግልና ለምሳሌ ብዙ በቤተክርስቲያን መሪነት ደረጃ በመድረክ አስተምሮ ደረጃ እንዲ አነቃቂ ንግግሮች የሚያደርጉ በአመራር ደረጃ በመንግስት ስልጣን በለው ወይም በቤተክርስቲያን ውስጥ በተለያየ ቦታ ላይ የሚሰሩ ሰዎች ብዙ ምናቃቸው ሰዎች አሉ። ግን እንዲ በነገሮቻቸውን በመጽሐፍ መልክ አደራሽቶ የማምጣት ነገር ምክንያቱም እነሱ ሲያልፉ ተተኪው ሲመጣ የሚጠቀምበት የማግኘት ነገር ላይ ብዙ አይመስለኝምና ከዛ አንጻር የምትሰጠኝ ሐሳብ ይሄ በመጽሐፍ መልክ ነገሮችን የማስቀመጥ ብቃት ሁልጊዜ ከእግዚአብሔር የለመድነው ነው። እግዚአብሔር ሁሉን ነገር በውስጡ ያለውንና ለህዝቡ ሊናገረው የሚፈልገውን ነገር ጻፈው ይላል እና ጻፈው ይላል መጽሐፍ ነው የሚሰጥህ እና ይሄን መጽሐፍ ብላ ነው የሚልህ ራሱም ሲሰጥህ። ስለዚህ የእግዚአብሔር ራሱ ካራክተር ነው መጽሐፍ መጽሐፍ መጽሐፍ። አዎ። ስለዚህ አንድ ከዛ የተነሳ ነው። ሁለተኛ ነገር መዝሙሮች ሁሉ ጻፍ ይለዋል። ይሄን በመዝሙር መልክ አስለምዳቸው እና ጻፈው ለሙሴ ራሱ ሲነግረው በዛ መልክ ነው እግዚአብሔር የሚሰጠው። ስለዚህ ያንዳንዱ ነገር የሰዎች ራሱ እኔ በመሰራበት ቀን ለኔ ገንዘቦች ይሆናሉ እነዚህ ስማቸውን ምን አድርገው ጻፈው ይጻፋል እና በህይወት መዝገብ መጽሐፍ አለ። ያንዳንዱ ነገር እግዚአብሔር ጋር ዝም ብሎ አይተው ለምን እጅግ ጠቃሚና ወሳኝ የሆኑ ጉዳዮችን በቃል ብቻ አየር ላይ ከለቀቃቸው ተፈጻሚነታቸው ለሌሎች ሰዎች ያላቸው ጠቃሚነት ምንም ያረብ ይሆን አናሳ ነው የሚሆነው አይጠቅምም። እና ብዙ አሁን ካሉባልታነት አያልፍም በጣም። ነገር ግን ወደ መጽሐፍ ግን ስትቀይረው ግን አንተ የደረስክበት ጫፍ የሌሎች መነሻ ይሆናል። አንተ ጋር ለመدرس
ያንን ሁሉ መስመር ማቃጠል ያስፈልጋቸው አንተ ከጨረስክበት እነሱ ይጀምራሉ። እድገቶች በትክክል ወደሚገባቸው አቅጣጫ መናር የሚችሉት የተጻፈ ነገር ተተከሄድክ ነው። አለበለዚያ ግን ሰዎችን የሄድክበትን ህይወት እንዲደግሙ መርገም ነው የምትሆነባቸው። በረከታት ተሆነላቸው። ስለዚህ መጽሐፎችን መጽሐፍ ለምሳሌ አሁን እነ ጳውሎስ የጻፉልን ሐዋርያት የጻፉት ያንዳንዱ መጽሐፎች መነሻ ነው የሆኑን እንጂ የመጨረሻው መድረሻዎች አይደሉም በነገራችን ላይ። ከዛ ግን ተነስተን ግን የተነገረለ ልኬት አለ እስከ እግዚአብሔር ፍጹም ሙላ አደረሳችሁት ሞሉ ዘንድ ይላል። እና እድገት እስከ በፊት እስካሉ አገልጋዮች ድረስ አይደለም። ከፊት በቀደሙ አገልጋዮች ልክ የተገደበ ክርስትና መድገትም የለም። ከዚህ ከኔ በፊት የነበሩት የኔ መጀመሪያ ነው እንጂ የኔ መጨረሻ እንዲሆኑ በፍጹም መፍቀድም የለብኝ። ስለዚህ መጽሐፎችን በመጽፈበት ጊዜ ሰዎችን መንገድ እንዳይደግሙ ታበረታታቸዋል፣ እድልም ተሰጣቸዋል፣ ተረዳቸው። አለበለዚያስ መርገም ነው የምትሆነባቸው። ታስደግማቸው፣ ተመልሰው ካንተ ከቆምክበት ይጀምራሉ ማለት ነው። እንግዲህ ከ30 በላይ መጽሐፍቶችን አስቀምጠህልናል። በጣም ትልቅ ነገር ነው ማለት እኔ አንድ ሞክሬ በጣም ያለውን ከጀርባ ያለውን ብዙ ነገር አይቼዋለሁና እነዛን ሁሉ ነገሮች በ30 መጽሐፍ ውስጥ አልፎ ማስቀመጥ ትልቅ ነገር ነው። የልቀት ሚስጥርን ዛሬ ትንሽ አንስተን እንጫወትበታለን። ተመልካቾች ቢያገኙት በጣም መክረው መጽሐፍ ነው። ይሄ ልቀት የሚባለው ነገር ብዙም እኛ ጋር ትንሽ ወጣ ያለ ቃል ይመስለኛል። ኤክሰለንስ የሚለው ነገር እና ራሱ ልቀት ምንድነው? ኤክሰለንስን እስቲ እንይ። በአብዛኛው የዛሬ 5-6 አመት ወይም 7 አመት አካባቢ ጀምሮ ከሊደርሺፕ ጋር አያይዞ እንደዚሁም ደግሞ ከፐርሰናል ክርስቲያን ላይፍ ጋራ ተያይዞ እንደዚሁም ደግሞ ከማህበረሰብ አብሮ ኗሪነት የህይወት አተገባበር ጋር እሴቶች የሚባሉ ሁኔታዎችን አብሮ ከማስተሳሰር ጋራ በተያያዘ ሳስተምርበት ቆይቻለሁኝና በነዛ ጊዜያቶች ውስጥ አየሩ ላይ በደንብ ይህ ኤክሰለንስ የሚለው ቃል በደንብ ኤክስፖዝድ መሆን ይችላል። ነገር ግን እስካሁን ድረስ በማህበረሰባችን ውስጥ ያለው የመረዳት ጥግ ግን ከልምዳዊነት ወጥቶ ወደ ልቀታዊ አመለካከት፣ ልቀታዊ አኗኗር፣ ልቀታዊ አመራር፣ ልቀታዊ የማህበረሰብ መስተጋብር፣ ልቀታዊ የሆነ ሰዋዊ የአመለካከት ቅኝት እዛ ውስጥ ገና አልደረስንበትም። ለምንድን ነው ያልደረስንበት? ሁልጊዜ ከአንድ መስመር የወጣ ጉዳይ፣ እውቀት፣ እውነት፣ መረዳት፣ አስተምህሮ እንደዚሁም ደግሞ አመራሮችን በምትመለከትበት ጊዜ የፈሪነት መንፈስ አለን። ሁለተኛ ሳንጀምረው እንደክማለን፣ ሳንሮጥ ያልበናል። እንደተቀመጥን ገና እያሰብን ነው እምናለከልከው። ስለዚህ ከዚህ የተነሳ ልቀት በአብዛኛው በሁሉ ሰው ውስጥ ተወዳጅም አይደለም። ኢቭን በቋንቋ ደረጃ እንኳን ልቀት ብዙ ተጠቃሚ ማህበረሰብ አይደለም የኛ ማህበረሰብ። አሁን ላይ በተወሰነ ደረጃ ያያዩዋቸው ያሉት ነገሮች እና እግዚአብሔርን መማመሰግነበት ሴንተር ኦፍ ኤክሰለንስ እንደዛ እየተጀመረ ነው። አዎ ሴንተር ኦፍ ኤክሰለንስ። ምክንያቱም በነዛ ጉዳዮች ላይ በጣም በብዙ ነው ያስተማርኩበት። ሴንተር ኦፍ ኤክሰለንስን አሁን በወጣቶች ዙሪያ፣ ሴንተር ኦፍ ኤክሰለንስን በሊደርሺፕ፣ ሴንተር ኦፍ ኤክሰለንስን በነገራችን ላይ በተለያዩ አገራቶች ውስጥ ሲሄድ ከኛ ማህበረሰብ ውጪ የሆኑ የውጭ አገር ሊደሮችን እነዚህ ቸርች ሊደርስ፣ ቢዝነስ ሊደርሶችን ስፒሪቹዋል ሊደርሺፕ ኤንድ ኤክሰለንስን ብዙ ስልጠናዎችን እሰጥበታለሁ እና ከዚህ ጋር ተያይዞ ልቀት በተወሰነ ደረጃ አሁን ሪፍሌክሽኑ እየመጣ ነው ያለው እና ያ ደስ ይላል። ልቀት ግን ምንድነው ነው? ልቀት ምንድነው በምንልበት ጊዜ ልቀት አንድ ሰው ሊያድግ ሊደርስበት የተፈቀደለት የመጨረሻው ጥግ ወይም እግዚአብሔር በመንፈሳዊ እግዚአብሔራዊ መልክ በአይምሮ የክርስቶስ አይምሮ በአቋም የእግዚአብሔር አቋም ልክ ላይ የመድረስ ክፍት በር ማለት ነው። ክፍት በር ማለት ለምን ብለን በምንልበት ሰዓት ከፍተኛውን የእድገት ጥግ ማግኘት ወይም ለፍጽምና የሚጠጋ ስብዕና ማንጸባረቅ
እነዚህን ሁሉ ነገሮች ያካትታል። ልቀት በመንልበት ጊዜ አብዛኛውን አይተህ ከሆነ በክርስትና ውስጥ ደጋግሜ እንዳልኩትም ዙረት አለ እድገት የሚመስል ግን ያልሆነ ዙረት አለ። ከአመት አመት ልክ ፕሮግራም ታከብራለህ ፕሮግራም ድነን ይሁን የተቃኘን ፕሮግራም ድነን ከፕሮግራም ውጪ አንሆንም ቸርች ስንመጣ ፕሮግራም ድነን ምን ሆነው እና አመታዊ ኮንፈረንስ ይኖርናል ከዛ በኋላ የደነዘዝን ስንመስል መነቃቂያ ይኖርል ከዛ ከመነቃቃት እንደገና ደግሞ ወደ በኛ መንቃቃት እንደገና በፕሮግራም ወደ መንቃቃት እንደገና ተመለሳለ ከዛ የደነዘዝክ ሲመስል እንደገና መነቃቃት ይባላል ግን መነቃቃት ራሱ ሮንግሊ ኢንተርፕሬት የተደረገ ቃል ነው ይሄ ሪቫይቭድ መሆን ማለት በህይወት የላቀው ከፍታ ላይ መድረስ ማለት እንጂ በየጊዜው ተነቃቅተህ ዘው ተመለሰ የምትሆንበት ለአንድ ሳምንት የሆነ ነገር ውስጥ ገብተህ ከዛ ከአንድ ሳምንት በኋላ ዘጭ የምትልበት የህይወት ክልል አይደለም። በክርስትና ውስጥ በመገለጥ የምትጀምረው በእውቀት የምትቀጥለው ዓለም ነው ክርስትና። መጀመሪያ ላይ ከእውቀት አትጀምረው በመገለጥ ነው። ለምን? ክርስቶስ አጥንተኸው የምትደርስበት ሳይሆን ተገልጦልህ የምትቀበለው ነው እምነት ስለሆነ። ከዛ ያንን ያው የተገለጠልህን ክርስቶስ በእውቀት ታድግበታል። ስታድግበት ግን የተሰጠ የእድገት ጫፍ አለ። እስከየት ነው ማድገው? አሁን እንዳለ ነው ወደ እስካገልጋይነት አይደለም እስከ መድረክ አይደለም የምታድገው። የሆነ ሲያሜ ወይም ታይትል እስከ መቀበል ነቢ ፓስተር ወንጌላዊ ምናምን አሁን እነዚህ እንኳን ለነገሩ እየቀሩ ነው እንደ ጠፉ እንስሳ እንደ ዳይኖሰር አሁን ወንጌላዊ ምናምን እየቀረ ነውና ምናልባት ወደፊት ልጆች የሚጠይቁት ካላነሱት በስተቀር ምንድነው ወንጌላዊነት እንዳይሉ የምፈራበት ሰዓት ላይ ነው ያለሁትና ግን የሚገርም ታሪክ ማለት ነው። እስከ ታይትል አይደለም የምታድገው። አንድ እንደውም ባንድ ጊዜ በጣም ታይትል የገነነበት ሰዓት ላይ ኤፕ ብሎ የለጠፈ ሰው ይሄን ያስታውሳለሁ። ኤፕ ብሎ ኤፕ የሚለው ጦጣ ነው ግን ያው አፖስትል ፕሮፌት እና ኢቫንጀሊስት አንድ ላይ ሶስቱ አርጎ አንድ ላይ ኤፕ ብሎ ያው ግን ጦጣ ሆነ እና ስሙ ስለሚሰራበት የሚደንቅ ነው። እና እስከዛ ድረስ አይደለም የምታድገው የምታድገው እስከ የት ነው ብለህ ስትል እስከ እግዚአብሔር ፍጹም ሙላት እዛ ድረስ ለመድረስ እንዴት ተፈቀደልን? መጀመሪያው መጠየቅ ያለብኝ ስለ ልቀት ሳስብ እስከ እግዚአብሔር ፍጹም ሙላት ደርሳችሁ ትሞሉ ዘንድ ካለ የተፈቀደልን የድገት ክልል መድረካይ ሳይሆን የእግዚአብሔር ፍጹም ሙላት ድረስ እስከዛ ድረስ መልኩ ክርስቶስን እስከ መምሰል ደረጃ ድረስ ነው። አንድን የምትወደውን አገልጋይ እስከ መምሰል ሳይሆን ክርስቶስን እስከ መምሰል ደረጃ ድረስ ነው። በቃ አይ ሶ ማይ ሰን ኢን ሂም እስኪል ድረስ እግዚአብሔር አብ በርሱስ በእኛ ውስጥ ልጁን አይቶ እስኪረካ ድረስ እግዚአብሔርን ማርካት በሚችል የመልክ ነጸብራቅ ውስጥ እስክንገኝ ድረስ ነው። ያን መልክን መስል ዘንድ ከክብር ወደ ክብር እንለወጣለን ይላል። እያንዳንዱ ለውጥ የሚሰራው ያን መልክ በመምሰል እና ወደ እግዚአብሔር ፍጹም ሙላት በመድረስ እንደሚደረግ ለካት ስታወራ አንድ ገጠመኝን አስተዋስከኝ። አንድ ከድምጽ ጋር አገለግል ነበር በፊት ረጅም አመትና አንድ ትልቅ ቤተክርስቲያን አሁን ስሟን ማልጠራው ስልጣና ለመውሰድ ሄድን ማለት ነው። ከውጭ ሀገር የመጣ ባለሙያ ትልቅ ባለሙያ ነው በድምጽ ላይ ተብሎ ያኔ እዚህ ከተማው አካባቢ ያለነን ልጆች ስልጣና ለመውሰድ ሄድንና ከዛ ሁሉ የተሟላለት ትልቅ አዳራሽ ነበር ይሄ ነውና ቁጭ አረገን ጀመርን ማለት ነው። ማይክ ከፈተ ሙዚቃ መሳሪያ አለ። ከዛ ልክ ማይኩ ሲከፈት ፊድባክ መጣ። ይሄ ሲ ብሎ ሚጮኸው ኮሃላ ማለት ነውና ምንድነው ኪው አለን በእንግሊዘኛ የሚጠይቀን እና ማለት አለን አይ ያረፈበት ኪ አለን። ከዛ የነው ተፋጠጥን ከሰውየው ጋርና ኦኬ ይሄ ቢፍላት አለና ኪቦርድ ላይ ሄዶ ሲነካ አንድ አይነት ድምጽ ነበር ከኪቦርዱ ጋርና ቀጠለና ቢፍላት ምን ሄርዝ ላይ ነው ያለው አለ። ከዛ እንዴ የሚጠየቀን ጥያቄዎችና እዛ ያለን ባለሙያዎች በጣም ሩቅ ሆነን እና ቢፍላት ከ16 እስከ 32 ምናምን አለና ሄደና አንዷን ጣ ሲያረጋት ጻጣ አለና እያሰለጠነን ሊጀምር ሲል
ይሄ ስልጠና ከኛ ጋር አይሄድም ማለት ነው። እኛ በልምድ አዋላጅ መንገድ እየሰራን ነፍቷል። ለላነሳ ላይ ፈለኩት ምንድነው እንዴ የሰለጠነው ዓለም አንዳንድ ጊዜ በሁሉ ዘርፍ ላይ የደረሰበት የልቀት መጠን እና የሚሄድበት እና እኛ ምን ያህል ሩቅ እንደሆነን የሚያሳይ ነውና ባነሳ ለደስ የሚለኝ ከሱ ጋር ተያይዘው መጻፍ ላይ ያገኘሁት ነገር አለ። ለምሳሌ ከፍጽምና ጋር አገናኝቶ ሊደረስ አይቻልም ብሎ የማሰብ አስተሳሰብ ያለ ይመስለኛል። በጣም በትልቁ ለምን መሰል አንዱ እኛ በአብዛኛው በቤተክርስቲያን ዙሪያ ላይ ስፒሪት ኦፍ ኤክሰለንስን ካለማወቅም የተነሳ አንዳንዴም ከመፍራት የተነሳ ሌላም ጊዜ ደግሞ ሊደረስበት አይችልም ይሄንን ዝም ብሎ እንደውዝገር እንደውሱ ስላወራው እንጂ በህይወታችን ውስጥ ሊተገበር አይችልም ከሚል ድምዳሜ ሰጪ አመለካከት የተነሳ እንደዛ አጥለነዋል። አንዳንዱ ዋናው ጸጋ ነው ባክህ አጉል ድምጻዊ ልሁን አትበል ይላል ዘማሪ ሆኖ ዋናው መንፈሱ እንጂ ኪቦርዱ አይደለም ሙዚቃው አይደለም ብሎ ሙዚቃን ይሚጠላል። ጥሩ ሳውንድ ሲስተም ቤተክርስቲያን ውስጥ እንዲገኝ የማይፈልጉ ሰዎች ታያለ። ዋናው ድምጽ አይደለም ጆሮ የሚያደነው ቁር ይላል ቤስ አገጫ ቁር ጭምጭሚቷ የሚል ዳንስ ቤት ውስጥ ወይም ደግሞ ናይት ክለብ ውስጥ በጣም የሚገርም ማይክ የሚገርም የሳውንድ ሲስተም ሴታፕ ያለ ላነሰ ነገር የሚበልጥ ልቀት እነሱ አላቸው ለሚበልጠው ለእግዚአብሔር መንግስት ያነሰ ግን ልብ ግን እዚ ቸርች ኤሪያ ላይ አለ። በጣም የሚገርምህን ነገር ልንገር ስለ ልቀት በጣም የምወደው ቨርስ አለ ዳንኤል 6:3 ላይ ዳንኤል ትዚላል ስሙን ተቀምቷል ብልጣሶር ተብሏል ከዳንኤል ወደ ብልጣሶርነት ቀይረውታል ካገሩ ተነቅሎ ተወስዷል በባቢሎን ምድር ነው ያለው ሀገር የለሽ ሰው ነው ካልቸሩ ተቀምቷል በሌላ የባቢሎናውያን ካልቸር ውስጥ እንዲጠመቅ እንዲዘፈቅ ተደርጓል። እሱ ብቻ አይደለም ምግቡ እንዲቀየርባቸው ተደርጓል ምግባቸው ሁሉ ይቀየር ነበር ከቤተሰቡ ተነጥሏል ፋሚሊ የለው ማጠገቡ ጋር ማንም ሰው የለው ተነጥሎ ከተለያየ አገር ከተማረኩ የምርኮኝነትን መንፈስ ከተለማመዱ ከተቀበሉትም ካመኑትም ልጆች ጋር ነው አብሮ እየተማረ ያለው ትምህርቱ እግዚአብሔራዊና የራሱ ሀገር ወይም ደግሞ የሚኖርበት ዓላማ ጋራ የተጣመረ ሳይሆን የተጣረሰ እንዲሆን ከጥንቆላ ከአስማተኝነት ጋራ የተያያዘ የባቢሎንን ትምህርት ነው እየተማሩ ያሉት ተሰብስበው በአንድ ቦታ ላይ በዚህ መካከል እያለ ግን አይዮ ምንም ኤክስኪውዝ ለማድረግ በቂ በሆነ ሁኔታ ውስጥ ኤክስኪውዝ ለመስጠት እኮ አልችልም ለማለት በቂ ሁኔታ ውስጥ ነገር ግን he refused to accept the situation ኖአል ያንን ሁኔታ አልተቀበለውም ማለት ምርኮኛነትን አልተቀበለውም ከቤተሰቡ ውጪ መሆኑን አልተቀበለውም ስሙ መቀየሩን አልተቀበለውም ምግቡ መቀየሩን አልተቀበለውም ሀገሩ መቀየሩን አልተቀበለውም ሁሉን ነገር አልተቀበለም ምን ግን ተቀበለ በውስጡ ያለውን spirit deactivate ከመሆን አውጥቶ አክቲቭ እንዲሆን አደረገው። ከዛስ ምዕራፍ 6 ቁጥር 3 ላይ ይህም ዳንኤል የሚል ቃል እናገኛለን። ይህ ዳንኤል ከመሳፍንት ካለቆች ሁሉ በለጠ ይለናል። ለምን መልካም መንፈስ ስላለ ይለዋል አማርኛው። መልካም መንፈስ ንጉሱም በግዛቱ ሁሉ ላይ ይሾመው ዘንድ አሰበ። ተወዳድሮ አይደለም በልጦ ነው። spirit of excellence የብልጫ መንፈስ ነበር የነበረው። ከዛ እንግሊዘኛው ላይ እንደውም በጣም የምወደው አባባል አለ this daniel was preferred above the presidents and the princes because an excellent spirit was in him ይላል an excellent spirit was in him and when you see his pocket it might be empty በኪሱን ብታየው ፈረንካ የለው ህንጻ የለው ተወዳድሮ አይደለም መኪና ምናምን ነገር የምትለው የለው ሀገር የለው ጓደኛ የለው አብሮ ቤተሰብ የለው ነገር ግን ስፒሪት ግን ነበረው ኤክሰለንት ስፒሪት ነበረው የላቀ መንፈስ ነበረው የላቀው መንፈስ የላቀ ቦታ ሰጠው። ሁልጊዜ ቦታችንን የምንቀዳጀው በውስጣችን ባለው የላቀ መንፈስ እንጂ በውድድር መንፈስ አይደለም። ክርስቲያኒቲ የኮምፒቲሽን ዓለም ሳይሆን የልቀት ዓለም ነው የብልጫ ዓለም ነው።
በልጠህ የምትገኝበት እንጂ ተወዳድረ የምትደርስበት አይደለም። ለምን? በወደደን በርሱ ከአሸናፊዎች እንበልጣለን ነው የሚለው። ምክንያቱም ይሄ ዓለም ተወዳድሮ አሸናፊ የሚል ቃል ላይ ነው የሚቆመው። ክርስትና ግን ክርስትናኛ የተቀበልነው ህይወት እንበልጣለን ነው የሚለው። ካሸን ይሄ እነዚህን ሁሉ ነገሮች የምትበልጣቸው ለምን ሲባል ተወዳድራቸው ሳይሆን በርሱ through Christ through the spirit of excellence አሁን ልቀትን እንደ ቤተ ክርስቲያንም ተታነሳልን ያለህን ጥቂቱን ነገር ባለ ኃይል ሁሉ ተግብረ የምትቀናጅበት ከሆነ ለመጋቢውም ለሐዋርያውም ለነብዩም ለወንጌላዊውም ለድምጽ ባለሙያውም ለጥበቃውም በንግድም ይሁን በማንኛውም ቦታ ላይ ላለ ሰው ነው ያወራ ነው ማለት ነው። ስለዚህ ይሄ ሰው የላቀ ያለውን ጥቂት ይዞ የላቀ ነገር እንዲገልጥ አንተ መጻፍ ላገኘዋቸው 3 ነገሮች አሉ የልቀት አንጎች ብለ ያስቀመጥካቸው በጣም ተመችቶኛል። በማንኛውም ስፍራ ከፍተኛውን ብቃት መግለጥ የሚል በውስጥም በውጪም ተመጣጣኝ ስብና መያዝ የእግዚአብሔርን ህይወት ማንጸባረቅ የሚሉና በዝርዝር እንመለከታቸዋለን። እዛ መካከል ግን ይሄ በማንኛውም ስፍራ ከፍተኛውን ስፍራ መያዝ የሚለው ውስጥ ጊዜንና ስጦታን አይቻለሁ እና እኛ ሀገር ቀደም ስንጀምርም ስለ ጊዜ አስተናልና ጊዜ ምንም የማይመስለን ማህበረሰቦች ነንና ጊዜ ከልቀት ህይወት ጋር ምን ያህል የተቆራኘ ነው? ምን ያህል ጠቃሚ ነው? ጊዜስ ምንድነው ለልቀት ለኤክሰለንስ? ይሄ አንዱ ወሳኝ የሆነ አንጓ ምንድነው ወይም አንዱ የመወጣጫ መሰላል ማለት ነው። መወጣጫ መሰላል ማለት ነው። ጊዜ የተሰጠህ ድልህ ነው እና እድልህን አጣህ ማለት ግብህን አጣህ ማለት ነው። እድልህን አጣህ ማለት ወይም ጊዜህን አጣህው ማለት ልትደርስበት የሚገባህን ነገር ልትደርስ በሚገባ ሰዓት ላይ እንዳትደርስ እክል በራስህ ላይ ፈጠርክ ማለት ነው። የራስህ ጠላት ትልቁ ጠላት ሰይጣን ሳይሆን የራስህ ጠላት ራስህ ስለሆንክ ሁሌ በህይወት ውስጥ ትልቁ ሽንፈት ውጪ የሚገጥምህ ሽንፈት ሳይሆን ውስጥህ የምትቀበለው ተሸናፊነት ነው። ስለዚህ የውጪ ላይ የምታንጸባርቃቸው ነገሮች በአብዛኛው ውስጥህ ላይ የተቀበልካቸውን እውነቶች ናቸው። ከዚህ የተነሳ ጊዜ አንዱ አንጓ የሚሆንበት መንገድ am I using my time, my season properly to achieve what I saw in my spirit and እግዚአብሔር ፕላን ካደረገው ነገር ጋራ ከዛ ጋራ የተመጣጠነ ነገር ያን አቺቭ ለማድረግ ጎሉን ያንን ፐርፐዝ ያንን ደርስበታለሁ ያልኩት ከፍተኛውን ብቃት ለመግለጥ አየው to the higher calling እኮ ነው መጽሐፍም ሲናገር ከፍት የጥሪውን ከፍተኛ ደረጃ ለመድረስ ይላል። አሁን ጳውሎስ ስዘረጋ ይላል አሁን ስዘረጋ ምንም እንዳል ያስኩ እየቆጠርኩ ገና ለመያዝ ዘረጋለሁ ያንን አገኘው ማለት ያን ጊዜን አገኘው እድልን አገኘው ተጠቀምክበት ማለት ነው። ለምሳሌ አንድ ነገር ላንሳለ ሯጭ መሆን ፈልክ በከዘራ ቢሆን ሮጣለው ብትል ለሰዎች ኢንተርቴይን ለማድረግ ካልሆነ በስተቀር እንደ ቫይብሬት ላይ እንደሆነ ሰው እንዲ ያደረክ ካልሆነ በስተቀር በዛን ሰዓት ላይ አትሮጥም። መሮጥ ባለብህ ሰዓት ነው መሮጥ ያለብህ። ትሬኒንግን መጀመር ያለብህ እዛ ጋ ነው። ቴንክ ዩ አንድ ያገራችንን ሯጮች ላሳይ አሁን ኃይለ ገብረስላሴ የብዙ ከ27 በላይ ሪከርዶች ባለቤት ነው። ነገር ግን በጣም ያ የተደነቀ ሯጭ ዛሬ ላይ አይሮጥም። ኮርቶ አይደለም ጊዜ አቆመው። ማንንም ያላቆመው ነሯጭ ጊዜ አቆመው። በጊዜው ግን ሮጠ ከፍተኛውን በውስጡን ብቃት ገለጠ። 27 በላይ ሪከርዶችን ወሰደ። ጀግና ጊዜውን ተጠቃሚ ሰው። ስለዚህ ከፍተኛውን የህይወትን ብቃት ለመጠቀም ጊዜህን መጠቀም ወሳኝነት አለ። አንዳንድ ሰዎች አንድ ነገርን ለማድረግ ወይም እንዲስተዋወራቸው አንድ ቀን ይደርሳል ይሏል ነገ ሚሉ አሁን የሚቀጥሩ ሰዎች። እኔ በህይወቴ ውስጥ የምበሳጨው ነገር ዛሬ ላይ መስራት የምትችለውን ነገር ለነገ እንደመቅጠር ያለ ክፉ በደለኝነትና በጣም ክፉ የሆነ የውስጥ ዳተኝነት ከዛ ይበለጠ የለም። ምክንያቱም ነገ ከራሱ ጋር ሌላ ፕሮግራም ይዞ ይመጣል። ዛሬ ላይ ግን መስራት ያለብህን ነገር ዛሬ ላይ ማድረግ ያለብህን ነገር የዛሬውን ቀን አሟጠህ የመጠቀም ብቃት እነዛ ላይ መድረስ አለብህ። ዛሬ አዎ ዛሬ መስጠት ካለብህ ዛሬ ስጥ። ምክንያቱም መች ቀን እንደምትጠራ አታውቀው። ለነገ ቀጥረህ ዛሬ ላይ መስራት ያለብህን አክሊል የምታገኝበትን እንኳን ሌላውን ተው አክሊል የምታገኝበትን ነገር ሳትጨርሰው ለምን ሰው ተብሎ የተፈጠረ ነው በፈለገው ሰዓት ያለው ይለዋል
ስለዚህ ሳይጨርሰው ይላል አንድ አንድ ሰው ሲገጥመው ያቃሉ ለምሳሌ በውጭ ዓለም የሚኖሩ ለሀገራቸው ከፍተኛ ነገር ለማድረግ እንትኑ ያላቸው ነገር ግን የሆነ ጊዜ ላይ መጥቼ አደርጋለሁ ብሎ የሚያቀዱና ለእንደዚህ አይነት ሰዎች ትክክለኛ ነገር ይመስለኛል ከጊዜ ጋር ከሱ ጋር ተያይዞ መጻፍ ውስጥ ሌላ ያገኘውት ይሄ ከፍተኛን በሁሉም ስፍራ ከመጠቀም ከመግለጽ አንጻር አንዱ ስጦታ ነው ጊፍት ሁሉ እና መጻፍ ውስጥ ሁሉም ሰው ስጦታ ተሰጥቷል የሚል አነጋገር መጠቀም አለ ከስጦታ መጠቀም ጋር ተያይዞና ላነሳለ የፈለኩት ስጦታውን በምን ይወቅ ማለት ምን ላይ ትኩረት ያደርግ አንዳንድ ጊዜ ሰዎች መሆን የማይገባቸው ለመሆን የሚያባ ይሄ ከጊዜ ጋር ተያይዞ ረጅሙን መሆን የማይገባቸው ላይ ያጠፉና መሆን የሚገባቸው ጋር ሲደርሱ ጊዜው የማለፍ ነገር ወይም ደግሞ በቃ ተስፋ ቆርጦ እስከ መሄድ የመድረስ ነገር እና በቃ ውስጣቸው ያለ የሆነ ነገር አለ ለምሳሌ ሰዓሊነት አለ ግን ቦርሳ በቡርሽ በቦርሳ ይዞ መንግስት መስሪያ ቤት መድከም በቃ እንደዛ አይነት ነገር መሮጥ ውስጥ ያለ በቃ የሆነ ትምርት ቤት ውስጥ ዳይሬክተር ሆነ በቃ ምንም እና ሳትደሰት የሚመኖር ነገር በመንፈሳዊ ዓለምም ስትመጣ የሆነ የወንጌል ጥሪ አለ ወይ የነብይ ስጦታ ወይ ሌላ ነገር አለ ዝማሬው አለ ግን መዝሙሮችህን ይዘህ የሆነ በቃ መኪና የነዳህ የማለፍ ነገር አለና ስጦታን በምን እንወቅ ስጦታ ያልተሰጠው ሰው የለም የመጀመሪያው ደረጃ ሁሉም ሰው መረዳት ያለበት ነገር ያልተሰጠው ሰው የለም ምክንያቱም በእግዚአብሔር መንግስት ውስጥ ሁለት ክፍሎች አሉ የካህናት መንግስትና የነገስታቶች አሉ ካህናትና ነገስታቶች እንድንሆን ነው የሚለው ያኛው ነገስታቶችን ሊደርሺፕ ላይ ማኔጅመንት ላይ እነዚህ ኤሪያዎች ላይ ያተኩራል የካህናት መንግስት አገልግሎትንና የመቅደሱን ስራ በተመለከተ እነዚህ ጉዳዮች ላይ ያተኩራል በእነዚህ በሁለቱ ጉዳዮች ላይ ግን ያልገባ መካከለኛና የጠፋ ሰው የሚባል የለም ከእግዚአብሔር ያልተቀበለ የለም እግዚአብሔር ያልሰጠው የለም እግዚአብሔርም በባዶነት ወደዚህ ዓለም ያመጣው የለም በአላማ ያመጣው ነው አላማው ውስጥ ነው ለዓላማውን ማስፈጸሚያ የሚሆኑ ስጦታዎች የታመቁት ለምን ዓላማው ወደዚህ ዓለም ላይ እንደመጣ በእግዚአብሔር ዓላማ እንደመጣ አንድ ሰው ከተማረ የመጣበትን ዓላማ በዚህ ምድር ላይ አቺቭ ለማድረግ የመንቀሳቀስ አንድ እርምጃ ውስጥ ይገባል ስጦታዎች ሁሉም ሰው እንዳለው ከተግባባን ስጦታውን እንዴት ያውቃል ሰውየው ለሚለው ነገር አንዳንዱ ስጦታ በህይወታችን ጾታን እንደመለየት ያህል ቀላል ነው እኔ ወንድ ነኝ እንደማለት ያህል ጾታን እንደመለየት ያህል ቀላል ነው አንዳንዱ ደግሞ ብዙ ስጦታዎች ውስጥ አሉት ብዙ ስጦታዎች ለምሳሌ ቀላል ነገር ከራሴ በመልሰልህ በፊት አሁን እኔ መዝሙር አልዘምርም ነበር ለዘማሪዎች ለኳየር ነበር መሰጠው እና ተወዳጅ የሆኑ ትልልቅ ዘማሪዎች ስም ማልጠቅሰው የሚዘምሯቸው መዝሙሮች እንዳሉ ብዙ አሉ አዎ እና እነዛ አሁን ሰው ሁሉ የሚዘምራቸው በጣም የሚወደዱ በጣም ብዙ ለብዙ ዘማሪዎች እንደሱ ሰጣለሁኝ እና በደስታ ነበር መሰጠው እኔ መዘመር እንዳለብኝ አላቅም ነበር እና መዝሙሮችን አብረን ሆነን ስዘምር የማን ነው ካስዬ ይሉኛል እኔ እንጃ እኔ አሁን እየዘመርኩት ነው እላቸዋለሁ በእግዚአብሔር ለአንዴ ልቅደው አንዴ ላስለምደኝ ይሉኛል አዛው አስለምዳቸዋለሁ ይሰሩታል እና በጣም በተዋበ መንገድ ይዘመራል ጉባኤ ያቀዋል ከዛ በኋላ ወደ ሲዲዎች ምናምን ወደ ካሴቶች ይወጣል እና ደስ ይላል መዘመር እንዳለብኝ አላቅም ነበር ግን በውስጤ ያ ስጦታ ስለነበር ስዘምረው ለዓለም ሁሉ በረከት ሆነ ከመጽሐፎቼ ከስብከቶቼ ከኃይል አገልግሎት ከፈውስ ከትንቢት አገልግሎቶቼ ባለፈ በበለጠ እንዳውም አብዛኛው ሰው ፓስተር ካሳውን ከተባለ በሚዘምረው መዝሙሮች ሆነ የሚያቀው አንዱ እኔ ራሴ ሳላቀው ኖሮ እንደቀላል ያስካቸው ግን በጣም ትልቅ የሆነ ኢምፓክት ተጽዕኖ ሊፈጥር የሚችል ነገር የሚችሉ ነገሮች ውስጥ ያሏል ምን ያልሰጣቸው ትኩረት ያልሰጣቸው አዎ ትኩረት መስጠት ነው አንደኛው ሁለተኛውን ስትመለከት ከዛ መጽሐፍ አሁን የመጀመሪያ ላይ መጽሐፍ ስጽፍ የመጀመሪያውን መጽሐፍ ከጻፍኩኝ በኋላ ሰው ውስጥ ያለው ምስክርነት ደስታ ሰዎች ሲያነቡት ያገኙትን ነገር ከዛም ስደጋግመው 2 3 ምናምን እየተባለ ሲሄድ 4 5 6 ምናምን እያለ ሲሄድ መጽሐፉ ለሰዎች የሚፈጥረው ነገር እሱን ሳይ ሞር ሞቲቬትድ መሆን አንድ ሁለተኛው ምንድነው በመታገኛቸው ምስክርነቶችም ይሁን ማበረታቻ ቃሎች ሞቲቬትድ መሆን ወይም መነሳሳትን መቀበል ሁልጊዜ እይ ደሞ የት ይደርሳል
አንባቢ የሌለበት ማህበረሰብ ውስጥ ጻፍ ካል ጻፍክ ብለ ሞቲቬትድ በመሆን ፈንታ ራስህን ዝቅ ስታደርገው ስራህን ራስህ ስትጥለው ማንንም አያነሳልህም። ነገር ግን ማያነብ ቢኖር እንኳን እንዲያነብ አረጋዋለሁ ብለ ተነስተ ያነበቡና ጥሩ ፊድባክ የሰጡን ሰዎች ሰምተ ዲስካሬጅ የሚያደርጉን ዘግተ ስትሄድ በዚህ መንገድ ሞቲቬትድ የመሆን ጉዳይ ነው። በሌላኛው በኩል ስለበጎ ፈቃዱ መፈለግንም ማድረግንም በእናንተ የሚሰራ እግዚአብሔር ነው ይላል። ስለበጎ ፈቃዱ ምክንያቱም ሁሉ ነገር እግዚአብሔር ከፈቃዱ ጋር ስለሆነ ስለበጎ ፈቃዱ መፈለግንም ማድረግንም በእናንተ መፈለግን ያስቀምጣል። መጀመሪያ ዲዛየር አሁን ጥማት እና ረሃብ አይደባለቅብንም ኮስታችን ያ በጣም ጥማት ታቀዋል ውሃ ነው የምትወስድበት ሲርብ ትበላለ ሲርብ ምግብ ነው የምትወስድበት። ስለዚህ ውስጥህን የማዳመጥና ምንድነው የእኔ የህይወት ጉተታ ወዴት ነው ስበቱ ወዴት ነው የሚጎትተኝ ሊደርሺፕ ላይ ነው ፖለቲክስ ላይ ነው በቤተ ክርስቲያን ውስጥ ባሉ የተለያዩ አገልግሎቶች ላይ ነው ሳይንቲፊክ ነገር ይስበኛል ወይ ምንድነው የሚስበኝ ነገር የህይወቴ ጉተታ የት አካባቢ ላይ ነው ያለው ስበቱ እሱን ከዛ ልክ ለዛ ነገር سنነሳ ማድረግ የሚባለው ነገር እግዚአብሔር በግሬስ እሱ ደግሞ ይሰጣል። ተጨማሪ ጥያቄ ላምጣልህ ከዛ ኮንጎዎቹ መካከል ሌላ ያስቀመጥከው ነገር አለ ይሄ በባላንስ አርጎ የመሄድ ነገር በውስጥም በውጭም ተመጣጣኝ የሆነ ስብዕና መገንባትንና ይሄ ከመንፈሳዊ ነገር ጋር ማያይዘዋሉ አንዳንድ ጊዜና ሳነብም በዛ መልኩ ያያዩት ነበርና አንዳንዴ ውስጣችን የሆነ ያለውን ነገር እናቃለን ያን ላይ እንገነባዋለን ግን ተግባራዊ ነገሩ ላይ ብዙ አይደለንም። አንዳንድ ጊዜ ደግሞ ተግባራዊ ነገሩ ላይ በጣም የላቀ ነገር ይኖራናል ግን ውስጣችን አንገነባው እና ባላንስ አደርግልን ልክ በዚሁ መሰረት ደግሞ ለምሳሌ በመንፈሳዊ ዓለም መካከለ ላይ ይሄ በመንፈሳዊ እንቅስቃሴ ውስጥ ትኩረት ሰጥተን ባንድ መንገድ ረጅም ትልቅ ግራፍ እናሳይበት ወይ አለ ምን ባልበት ነገር አለ በዚህኛው ደግሞ በሴኩላሩ በሚለው ወይ ከሌሎች ጋር ባለን መራህ ግብር ደግሞ አነስተኛ የሆነ ተጽኖ ፈጣሪነትን ታለ አንዳንድ ሰዎች ደግሞ በዚህኛው ዓለም ላይ ረጅም ተጽኖ ፈጣሪ ሆኖ በዚህ በዚህኛው በመንፈሳዊ ዓለም መካከለ ደግሞ ስታያቸው አነስተኛ የሆነ ተጽኖ ፈጣሪነትን ታያለና አንዳንድ ሰዎች ግን በሁለቱም እድሉን አግኝተው ስኬታማ ይሆናሉና ፕሮፖርሽን እና ይሄንን ባላንስ እንዴት እንፈጥራለን የሚለው ነው። አንድ ቀደም ራሱ ካነሳሁት ስጦታህን ከማው ጋራ ተመጋጋቢ ነው ሐሳቡ። ምንድነው መሰላ በአብዛኛው ጊዜ እኛ ወደ ውስጥ በማየት ሳይሆን ምን ጀምረው ወደ ሰው በማየት ነው ምን ጀምረው ትልቁ ችግራችን እሱ ነው። እና ኢሚቴት ለማድረግ ወይም ለመኮረጅ ነው መነሳው ከሌ በምን ኤሪያ ላይ ሄዷል በምን ምንድነው እንደዚህ አይነት ሰክሰስ ያገኘው ስለዚህ ያ መንገድ የኔ መንገድ ነው ብሎ የመገመትና የመሞከር የሞካሪ የሆነ አስተሳሰብ ነው ያለው እንጂ ምን አለ እኔ ውስጥ በእኔ ውስጥ ባለው ስጦታ ደግሞ ምን ያህል ጠቀሜታ ምን ያህል ፍሬያማነት ምን ያህል ደግሞ ድል ምን ያህል ደግሞ ማህበረሰብ ገንቢና ጠቃሚ የሆነ ነገር ማመንጨት ይችላልው በሚሉት እሳቤዎች አይደለም ምን ጀምረው ከከሌ ነው ምን ጀምረው እንጂ ከራሳችን አንጀምረው ከውስጥ አንጀምረው ራሱን ሰውየው ሲመለከት አሁን ዳዊት እንዳለው በመዝሙር ላይ ግሩምና ድንቆኝ ተፈጥር ያለሁኝ ብሎ ከራሱን ያስጀመረው ግሩምና ድንቆኝ ተፈጥር ያለው ዝም ብሎ ሰውየው ራሱን እኮ አንድን ሰው ቼክ ብታደርገው ውጪ ከመደነቁ በፊት ውስጡ ላይ ቢደነቅ በራሱ ላይ ቢደነቅ ዓለምን የሚቀይር ትልቅ ብቃት ከህይወቱ ይመነጫል። እንዴ አስበህዋል አንድ ሰው ዝም ብሎ በአፍንጫው 50 ሺህ ሽታዎችን መለየት ይችላል ያለው ስጦታ ማለት ነው ይደንቀ አስበህዋል 50 ሺህ ግን አንዳንዱ ሰው ግን ስንትስ ነገር ትለያለ በአፍንጫ ብትለው አፍንጫውን አያቀው እንኳን ስብዕና ነው መነዘር ብቻ ሲጠቀም ነው ያቀው ወይ ጉፋን ሲይዘው ይነካከው ከዛ በኋላ በቃ አፍንጫውን እንኳን ያፍንጫውን ብቃት እንኳን አያቀም እንኳን የመንፈሱና ያይምሮን ብቃት 50 ሺህ ሽታዎችን መለየት ይችላል። ያንድን ሰው ዝም ብለ ደሙን በክር መልክ እንደዚህ በተተረትረው ከዚህ እስከ ጨረቃ ያለውን 1 ሚሊዮን 600 ሺህ ኪሎ ሜትር ግማሹን የአንድ ሰው ደም በክር መልክ ቢዘረጋ እዛ ጋር ይደርሳል።
እና ይሄን አህል እግዚአብሔር በስጦታዎች የሞላን ሰዎች ነን። ግን አባብዛኛው ምን አናደርገው አናውቀውና በራሳችን የመደነቅ ነገር የለንም። የለንም ከሰው ነው ምን ጀምረው ውጪ ካለው ነገር ነው ምን ጀምረው። አንዱ እክላችን ይሄ ነው። በሌላኛው በኩል አሁን ያነሳው በውስጥም በውጪም ተመጣጣኝ ስብዕና የመገንባት ጉዳይ ውጪ ለመውጣት ወደ ውስጥ መግባት ቅድሚያ አለው። ውጪ የምትወጣው ውስጥ ባለው አቅምና ብቃት መሆን አለበት። ስለዚህ ውጫዊ ስብእና ልብስህ አይደለም፣ ውጫዊ ስብእና የውስጥ ሪፍሌክሽን ነጸብራቅ ነው። ውጪው ዓለም ነው። ልክ ፎቶ ቤት እንደምትሄደው ፎቶ ቤት ስትሄድ የሰጠኸውን ፎቶ የሰጠኸውን ማንነት መልሶ አትሞ ይሰጣሃል። ውጪ አይጨምርልህም፣ የሆንከውን ነገር መልሶ ያሳይሃል። እንደ መስታወት ነው፣ እንደ ባንክ ቤት ነው። ያስቀመጥከውን ገንዘብ መልሰው ይሰጡሃል፣ አለ ይሉሃል። አይው ስለዚህ የሆንከውን ነገር የምታሳይበት መድረክ ነው ውጪ እንጂ ልትሆን የሚገባህ የሚያስተምርህ አይደለም። ውስጥህ ነው። ከውስጥ አንድ ስብእና የሚባል ነገር መገንባት አለበት። የታላቅነት ስብእና፣ እግዚአብሔርን የማንጸባረቅ ስብእና። እግዚአብሔር እያንዳንዱ ስጦታ በውስጤ ያስቀመጠው ለዓለምና ይሄንን የወደቀውን ዓለም በርሱ ዓለም ለማቃናት የሚረዳ ቱልስ አድርጎ ነው ውስጤ ስጦታዎችን ያስቀመጠው ብሎ ከዛ የሚጀምር ሲኖር ውስጥህና ውጪ ተመጣጣኝ ስብእና ይኖረዋል። እና በውስጥ ያለህን በውጪ ሆነህ ትገኛለህ። በአንድ ጊዜ እንዳውም አንድን ሰው ጠየቁት ወደ ጌታ ሲመጣ፣ ታዋቂ የፊልም አክተር ነበርና ጠየቁት፣ ምንድነው በጣም የሚደንቀህ ነገር አሁን ከመጣህበት ክርስትና ወደ ቤተክርስቲያን ስትመጣ የሚደንቀህ ሲሉት፣ እኔ በአለም ሳለሁኝ በፊልም ትወና ውስጥ የተነገረኝን ልቦለድ የእውነት አስመስዬ የእውነት ሰርቼው እውነት ነው ብለው ተቀብለውት ሰዎች አልቀሰውበት ስሜታቸውን ሁሉ ዘርግፈው አውጥተው እንዲመለከቱኝ ያደርጋቸው ነበር። ወደ ቤተ ክርስቲያን ስመጣ ግን የእውነት የሆነ ልቦለድ ያልሆነ ህይወት ቃል መንፈስ ጸጋ ይያለ የትወናውን ያህል ግን ሲሪየስ ግን ያልሆኑ ማህበረሰቦች ያየሁበት ቦታ ቢኖር ይሄ ቦታ ነው ብሎ የተናገረውን ነገር አስታውሳለሁ። ሶ በውስጥም በውጪም ተመጣጣኝ ስብእና ይዞ መገኘት ማለት በህይወት ውስጥ ከተቀመጡት እውነቶችና እግዚአብሔር ከሚፈልጋቸው የልቡ ፈቃድ የዘላለም አጀንዳዎቹ ጋራ መገለጥ፣ በነዛ ልክ ራስህን ለመሆን ማስለመድ ማለት ነው። መጀመሪያ ጊዜ ላይ በጣም ምን ወዳቸው ምን አከብራቸው ሰዎች ይፈጠሩና ይመጡና ወደ ፊት ለፊት አካባቢ ላይ ከጥቂት ጊዜ በኋላ መልሶ ያ የምን ወደው ዘማሪ ያለ መሆን ያ ምን ወደው አስተማሪ ወይ የመደብዘዝና በሌላ እና ይሄ ምናልባት ያለ መሳል ያንን ደጋግሞ ድሮ ሲያረጉት የነበረውና ለማድረግ ሊሆን ይችላል ማለት ነው። በጣም አብዛኛው እነት የምትመለከተው ነገር በቤተክርስቲያኑስ በጣም ምርጥ አስተማሪ ያልከው ሰው ከተወሰነ ጊዜ በኋላ ጨምሮ እንደገና ዋው በማለት ፈንታ ባለፈው ጥሩ ሲያስተምር አይቼው ነበር ለምን ቀነሰ ትላል። አይው በጣም ቤስት ቮካሊስት የሆነ ሊቀጥል የሚገባው ዘማሪ አፈርፋሮ አይነት ነገር ወደ መሆን ይላል። ሙዚቀኛው በጣም ቤስት ሙዚቀኛ መሆን ሲገባው ኖርማል ከታፊ የሚባለው አይነት ጋር ሄዶ ይቆማል። ከዛ በኋላ ፍራስትሬሽን ዞን ውስጥ ይገባል። አየህ ሌላው ሲጀምር በብዙ ፓሽን በብዙ ኤነርጂ ስለሚነሳ የተሳለውን መጥረቢያ ይዞት እንደመጣው ሰውዬ ነው የሚሆነው። በቃ ያገኘው ነው የሚከተከተው። ከዛ ግን እየቀነሰ እየደነዘ እየደነዘ ይሄዳል። አየህ መጥረቢያ ቢደነዝዝ ይላል መጽሐፍ ሲናገር ኃይልን ሊያበዛ ይገባዋል ይላል። አንኔሰሰሪ ፓወር ያወጣል። ካልተሳለ ድረስ ከሳልከውስ ሻርፕ ይሆናል። አሁን አይታል የእንጨት መሰንጠቂያ ፋብሪካዎች ነው የሚሉት ሻርፕ ናቸው። በጣም ሻርፕ ናቸው። ገና ሲጠጋ ነገሮችን የመቁረጥ አቅም አላቸው። አሁን ግሬስን ሻርፕ የማድረግ አስተምህሮትን ሻርፕ የማድረግ
የሚኒስትሪን ሻርፕ የማድረግ ላይፍ ስታይልን ሻርፕ የማድረግ ሪሌሽንሺፕን ሻርፕ የማድረግ ባልንጀራ ባልንጀራን ይስለዋል ነው መጽሐፍ ቅዱስ ይሄ ይፈቅድል የነገረህ እውነትና ጥበብ ዕውቀት ስለሆነ ይስለዋል ግን አብዛኛውን አይተ ከሆነ ያደነዘዘዋል ነው አሁን ያለው ባልንጀራ ባልንጀራን ያደነዘዘዋል በሐሜት ያደነዘዘዋል በክፉ ነገር በዲስካሬጅመንት ያደነዘዘዋል ሻርፕ አያረግም ኖሌጅ አይቀያየርም አጠገቡ ጋር ካለው ሰው ጋራ ጎሲፕ እንጂ ዕውቀት አይቀያየርም ጥበብ አይቀያየርም ዋው ተባብለ አትለያይም ደናል ተባብለ ነው የምትለያየው ወይ ደናደር ኡፍ ደከመኝ ብለ ነው ግላ አይደለም የምትለየው ከጓደኛ ጋር ሻርፕ አያረግህም የሊደርሺፕ ስታይሎችህን ሻርፕ ማድረግ የእውቀት የጥበብ የማስተዋል በቤተ ክርስቲያን ውስጥ ያለህን ማናቸው ጸጋ ስጦታዎች ለምሳሌ እንደ ቸርች ውስጥ እስከዛሬ ድረስ አሁን የሚል እንዲህ አይነት እንትን ይመስለኛል የሚል የትምብት አገልግሎታል ይመስለኛል ሳይሆን አይቀርም ደዛ አይነት ነገር ነው በትትትትራ ደዛ አንተ ራስህ ኮንፊውዝ ዲዮንክበት ነገር ለሰው እንዴት መገለጥ ሆኖ ይቀርባል አየ ሻርፕ ያለ መሆን blurred vision mayas የተዘበራረቀ እነበና በነገራችን ላይ ያሁን በጣም ወደው አንድ ክፍል አለኝ ዘለዋውያን 19 ላይ አይነ መጭማጫ ወደ መቅደስ አይገባ ይላል ዋላ አይነ መጭማጫ ማለት ሰውም እንደ ዛፍ ዛፍም እንደ ሰው ሲመላለስ ይታየኛል አይነት ነገር ነው እና ይስመስለኛል ደዛ ሳይሆን አይቀርም የሚል የጠራ ይታ ለማን ሻርፕ አለ መሆን በሁሉ ኤሪያ ላይ ኤክሰለንስ ማለት እሱ ነው ምን አስተዋወሰኝ ሁለት ነገር የመጀመሪያ ለምሳሌ አንዳንድ ሰዎች ያንን በትጋት ያደረጉበት ቅጽበታዊ አጋጣሚ ኖራልና ያንን ግን ደጋግሞ ካላረጉት ያ ነገር ይደሞድማል እና ትላንትና ማርገው ነበር ለምሳሌ ሶምሶን በዚህ ጋር ማንሳትን ይችላል ያደረገው ነበር አሁን ግን ማድረግ አይችልም እና ግን ያው አንዳንድ ጊዜ እኛ አከባቢ መድረኩ ወይ ድሉ ስለሚኖር ለማድረግ በኃይል በትግል የመምጣት ነገር የድገት ጥግ መድረክ እስክታገኝ ድረስ ባለ ተነሳሽነት ከተገደበ መድረክ ስታገኝ የመጨረሻው ደረጃ ላይ እንደደረስ ካርገ ስታስ ድሮ ምታረገው ለምምድ ምታረገው ንባብ ምታረገው ነገር ይቆማል ትጋት ይቆማል ፓሽን ይቆማል ዲዛየር ይገደባል በነገራችን ላይ በህክምናው ሳይንስ ውስጥ ምግብን ቢሲልህ የበሽታ ምልክት ነው የበሽታ ምልክት ካለብህ ወደ ሞት በፍጥነት ራስህን እያስገሰገስከው ነው ልክ እንደዚሁ በመንፈሳዊ ዓለም ውስጥ ፓሽን ስታጣ ዲዛየር ስታጣ ጥማትህ ሲቀንስ እነዚህ ሁሉ ነገሮች ክርስቶስ በህይወቱ ውስጥ በሙላት እንዳይገለጥ የክርስቶስ አይምሮ ዕውቀቱ ጥበቡ ማስተዋሉ ይሄ ነው እንዴ የክርስቶስ ልክ አሁን ያለንበት ነው እንዴ የእግዚአብሔር ሙላት አሁን ያለንበት ነው እንዴ አይደለም እኮ አይደለም ግን ምን ላይ ደርሰናል የሆነ ሰርክል ውስጥ ሄደን ስታክ አድርገናል ከዚህ በላይ መንፈሳዊነት የለም የሚል ያልተነገረ ድምጽ ውስጣችን አለ ያልተጻፈ ዕውቀት መሰል ዕውቀት ውስጣችን ተተክሎብናል ከዚህ የተነሳ ከዚህ አላለፍንም ክርስቶስ ሲጠራ የጠራው አይተ ከሆነ ማንንም እኔን የሚወድ ምናምን ነገር አይደለም መጀመሪያ ላይ ያለው ማንንም የተጠማ ቢኖር ወደኔ ይምጣ ከዛ ይጠጣል የምትጠጣው ልኩን አልነገረህም እስከምን እንደምትጠጣ አልነገረህም ግን የመጠማት ልክ ግን የምትጠጣውን ነገር ግን ይወስነዋል ማንንም ጽድቅን የሚራቡ ይሄ righteousness የሚለው ነገር right standing with God ነው አይደል እንዴ ከእግዚአብሔር ጋር የተካከለ የጽድቅ ቁመና ይዞ መገኘት እኮ ነው ያ እንጂ የሆነ ተዳለ ደምናላችሁ ምናምን የሚለው አይነት አይደለም ጽድቅ አሁን በዚህ በሃይማኖት set up ስለተተረጎመ እንጂ ስለዚህ የሚራቡ ብፁዓን ናቸው they are blessed those who are hungry and thirsty ምን ይሆኑ የሚጠሙ they are blessed ይላቸዋል ገና ጥማት blessed ያረጋል ጠጥተህ እኮ አይደለም blessed የምትሆነው ገና ለመጠጣት ስታስብ ነገሩ ለማግኘት ገና ስትፈልግ እዛ ጋር ስትደርስ ኦሬዲ እግዚአብሔር አንተን ባርኮ ጨርሷል ጽድቅን የሚራቡና የሚጠሙ ብፁዓን ናቸው ምን ይሏል ይጠግባሉና ሲጠግቡ አይደለም ብፁዕ የሚሆኑት blessed የሚሆኑት ገና ፍላጎት ረሃብ ጥማቱ እግዚአብሔርን ያስደስተዋል እግዚአብሔር ዋው አሁን ከኔ የሆነውን ነገር ለመመገብ ለመጠጣት ለማግኘት ለመውሰድ ዝግጁ ግራውንድ አገኘው ይላል አየ እግዚአብሔር
ያኔ ነው ብለስድ የምትባለው። ካለን ሰዓት አንጻር ብዙ ነገሮችን ያው አናነሳም ሰዓት ይገድበናልና መጨረሻ ላይ ባነሳለ ደስ ይለኛል። ይሄ በተለይ ከልቀት አንጓዎቹ ጋር ተያይዞ ያው ተመልካቾች የልቀት ሚስጥር የሚለውን መጻፍ ይዘን ነው ስለ ልቀት እየተጫወተን ያለነውና እዛ ጋር አንዱ ያነሳው ነገር አለ የዚ የእግዚአብሔርን ህይወት ማንጸባረቅ የሚል ነገር ገጹ ራሱ ሲገባ በጣም ደስ የሚል ነገር ተጠቅማል። ከዚህ አንጓ ጋር ያያይዘ ይመስለኛል በማንኛውም ስፍራ ላይ ከፍተኛውን ነገር መግለጥ ያ የእግዚአብሔርን ባህሪ እንደማንጸባረቅ ነው ብለህ የተናገርከው ነገር አለና ሁለት ነገር ብታነሳልኝ ደስ ይለኛል። አንዱ ይሄ የእግዚአብሔርን ባህሪ ማንጸባረቅ የክርስቲያን ዕለታዊ ህይወቱ አይደለም ወይ? በቀል ለሁላችን የተሰጠ። ሁለተኛ ይሄንን ህይወት እንድንገልጽ አንዱ አንጓ ከሆነ ልቀታችንን በደንብ ምናገኝበት ምንይዝበት ከሆነ እንዴት ይሄንን ማንጸባረቅ አለብን የሚለው ጋር ትንሽ ይሳ። አሁን በእውነት በጣም ከሚገርምህ ነገርና እኔም ራሴ በጣም ቻሌንጅድ ከሆንኩበት እውነትና እውቀት አንዱ ይሄ ነው። የእግዚአብሔርን ህይወት ማንጸባረቅ በሚለው ውስጥ አሁን ክርስቶስ የተናገረው በዮሐንስ ወንጌል ምዕራፍ 10:10 ላይ የሌባውን ሚሽን ካወራን በኋላ ሌባው ሊሰርቅ ከዛ በኋላ ፕሮግረሲቭሊ ነው ይሰርቃል ሳታቀው ነው የሚሰርቅ። እንደውም በዲ አይደለም የሚመጣው እንደ ሌባ ነው። ሌባም አድምቶ አሳቻ ሰዓት ፈልጎ አሳቻ ጊዜ ፈልጎ ከዛ በኋላ እንደ ተወሰደብ ሳታ የሚወስ ይወስድብሃል። ከዛ በኋላ ለመስረቅ ከዛ ለመግደል ከዛ ለማጥፋት ነው የሚለው። ምንድነው to steal to kill and to destroy መታሰቢያ ቢስ ሊያደርገው ነው የሌባው ፐርፐዝ። መጨረሻ ላይ መታሰቢያ ቢስ ነው ምንም ነገር በቃ ካለመኖር ጋር ኩል ያደርግህ እና መታሰቢያ ቢስ አድርጎ ሊዘጋው ነው። እኔ ግን አለና when he compare himself Christ ምንድነው ያለው እኔ ግን ህይወት እንዲሆንላችሁ እና እንዲ በዛላችሁ አለ the abundance life of Christ ምንድነው ያ የሚበዛው የሚትረፈረፈው ነገር ምንድነው ብለን سنል በትክክልም የተገነዘብነው ያስተማርነውም የተማርነውም አይመስለኝም። እንደኔ ለምንድነው እንደዛ የምልበት ምክንያት ነጸብራቆቹ አሁን ላይ በዚህ በልቀት መነጽር سنመለከታቸው እንዳልተማርናቸው እንዳላስተማርናቸው በደንብ ያመለክቱናል። የህይወት ብዜት ልሳን ከመናገር ይበልጣል። የህይወት ብዜት ኮንፈረንስ ላይ ከመገኘትም ኮንፈረንስ ከመዘጋጀትም ይበልጣል። የህይወት ልኬት በክርስቶስ ያለውን ሁሉ በራሳችን ውስጥ ማግኘትና በክርስቶስ የሆነውን ያንን ሐሳብ ያንን አይምሮ ያንን ክብር ያንን ስልጣን የወከለውን የመንግስት ልክ ሆኖ መገኘት ነው የህይወት አቅሙ። ለምን ክርስቶስ እንደ ንጉስ እግዚአብሔር መንግስት ደግሞ እንደ እሱ መንግስት ሆነው ከተቀበልን ንጉሱንም መንግስቱንም ነው የተቀበልን። አሁን ንጉሱ የሚገዛበት ልክ በህይወታችን ውስጥ ይታል መንግስቱ የሚሰለጥንበት አቅም ስልጣንና ብቃት የታል? ውቃቢ እኮ ከመሳደድ ይበልጣል የእግዚአብሔር ስልጣን። እኛ ትኩረት አድርገን የቆምነው እዛ ጋር ይመስለኛል። ብዙ ጊዜ 6 ጂኒ አስወጥቼ የእግዚአብሔር ስልጣን ይሄ ነው ካልኩኝ እግዚአብሔር እንደመሳደብ ያህል ነው። በዴሊቨረንስ ሚኒስትሪ እንግዲህ ብዙውን አገለግላለሁ ግን የእግዚአብሔር ስልጣን አንድ ቡዳ ከማባር ጋራ አነጻጽሬ ያየሁበት ጊዜ ነበረኝ። አሁን ላይ ግን በጣም እደነግጥበታለሁ ያን አመለካከት ይቅርታም ጠይቀበታለሁ። ለምን የእግዚአብሔር መንግስት ሁሉን ትገዛለች በሚል እውነት ውስጥ ኖሬ የታለ የገዢነት ብቃቴ? በሽታን የመግዛት ድርን የመግዛት ሰዎችን አይምሮ ለክርስቶስ የመማረክ የገዢነት ብቃት we have the mind of christ እንደሚል የክርስቶስ አይምሮ የታላሁን በውስጣችን አሁን ያለንበት ዕውቀት የክርስቶስ የመጨረሻው ጠጉ ይሄ ነው
ያስፈራል፣ ያስደነግጣል፣ ያጠያይቃል። እንዴ በጣም ያጠያይቃል። እድገቶች ይሄው ናቸው። ቸርች አሁን ያላት መልክ ነው ክርስቶስ ያዘው መልክ? What is the reflection of the image of Christ inside of the church and outside of the world? Where is it? የት አለ? ያንን መጠየቅ መቻል አለብን። ስለዚህ እነዚህ ጉዳዮች ገና አልታዩም፣ አልገባንም፣ አልገባንበትም። በዛ ላይ ማልተንቀሳቀስንም አልተንቀሳቀስንበትም። በጣም ሰፊ ሰፊ ሐሳቦችን አስተናል ከልቀት ሚስጥር መጽሐፍ ላይና ተመልካቾች ብዙ እንደሚጠቀሙ ተስፋ አረጋለሁ። ምናልባት የመጨረሻ አንድ ሐሳብ ባነሳለ ደስ ይለኛል። ከመጽሐፍ ውስጥ ካገኘሁት ነገር አንጻር ተደጋግሞ ስለአገኘሁት እንደው ተመልካቾችም ቢጠቀሙበት ብዬ ነው። ምናልባት ይሄ ሟች ኗሪ የሚል ቃል ተጠቅመሃልና እኛ ለምሳሌ በወንጌል የምናምን ሰዎች ማለት መንፈሳዊ ዓለም ውስጥ መንፈሳዊ ሞትና ህይወት የሚባል ነገር እንይዛለንና ቋሚውን በክርስቶስ ኢየሱስ ሞትና ትንሳኤ አምኖ ካልዳነ መንፈሱ የሞተ ነው ብለን እንይዛለን። ግን እንደገና እዚህ አንተ መጽሐፍ ውስጥ ከቋሚው መካከለ ራሱ ሟች ኗሪ ብለ የለየው ነገር አለና ምናልባት ስለሱ ትንሽ ባነሳ ደስ ይለኛል። የራይ ጦት ነው ምንድን ነው ሰውን ሟች ኗሪ አድርጎ ምንም ነገር ሳይፈጥር ወደ ሞት እንዲሄድ የሚያደርገው ምንድን ነው? ሞት በነገራችን ላይ ከህይወት ክልል ውጪ መገኘት ነው። ህይወት የማይሰራበት ስብእና ማለት ነው ሞት የምንለው ነገር። የህይወት ዓላማ፣ የህይወት ግብ፣ የህይወት ሚስጥር፣ የህይወት ክብር፣ የህይወት ስልጣን እነዚህ የማይሰራበት ስብእና ሞት ነው ማለት። ተንቀሳቃሽነቱ አይደለም የሚያስብለው፣ የመኖሪያ ምክንያቱ መገለጥ ነው። የህይወት ክብር፣ የህይወት ስልጣን፣ የህይወት እውነት፣ የህይወት እውቀቶች፣ የህይወት ጥበብ፣ የህይወት ከፍታ፣ እነዚህ ነገሮች የህይወት ልቀቱ እነሱ ሪፍሌክት ካላደረገበት ሰውየው በሞት ውስጥ ነው ያለው። ለምን? ህይወት በልኩ ካልሰራብህ ሞት በአቅሙ እየሰለጠነብህ ነው የሚሄደው። ስለዚህ ወደፊት ካልሄድክ ሁሉ ጊዜ ወደ ኋላ አነህ እና እየኖርክ ካልሆንክ እየሞትክ ነው። እያሸነፍክ ካልሆነ እየተሸነፍክ ነው። መካከለኛ የሚባል ነገር የለም በህይወት ውስጥ። ልክ አሁን ይሄ ግሬ ዞን የሚባል ነገር ወይ ነጭ ነው ወይ ጥቁር ነው፣ መሃል ላይ ያለ በድብልቆሽ ያለበት ነገር የለም። አንድ ውስጥ መሰለፍ አለበትና የስቴዲየም ደጋፊ ጨዋሂ የምትሆንበት ህይወት በመንፈሳዊ ዓለም ውስጥ የለም። ጨዋታ ውስጥ ማሊያ ለብሰህ ሜዳው ላይ መገኘት ነው። ወይ የተጫወትክ ነው ወይ ውጪ ነው በቃ ያለ አለቀ ታሪኩ። እና ባንዲራ ያውለበለብክ የንትና ነኝ የምትልበት ነገር የለም። ማሊያ ለብሰህ ነው የንትና ነኝ የምትሚል ጨዋታ የምትጫወተው። ሶ አሁን ይሄ ከሆነ ሟች ኗሪዎች በአብዛኛው ጊዜ በመንቀሳቀስ ራሳቸውን በህይወት እንዳሉ ያሳመኑና የሳቱ ሰዎች ናቸው። በመንቀሳቀሳቸው እየኖሩ የመሰላቸው ሰዎች ግን የህይወት ዓላማ፣ የህይወት ግብ፣ ራእይ፣ የህይወት ሙላት፣ የህይወት ስልጣን፣ የህይወት ከፍታ፣ ህይወት የሚባለው በክርስቶስ ያለው ያ የሌለባቸው እና ያልሰራባቸው እነሱን በሟች ኗሪዎች ውስጥ የምናካታቸው እዛ ካታጎሪ ውስጥ ያሉ ሰዎች ናቸው። እና ወደ ህይወት ሊነቁ የሚገባቸው ማለት ነው። እየኖርኩ አይደለም ልኖር ይገባኛል፣ እየሞትኩ ነው፣ ስለዚህ በፍጥነት መነሳት አለብኝ የሚሉ ሰዎች ማለት ናቸው። እና አንድ ጊዜ ሰዎች መንገድ ይሄዳሉ እና መንገድ እየሄዱ አብረው ሲመሽባቸው ተኙ። እና ሲተኙ የሆነ አንደኛው ሰውዬ ቅጭጭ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 
እንቅልፍ ልቡ ከዛ እንደምንም ሲነቃ አጠገቡ ያለው ሰው በጣም ያንቀስታል እና ከጭጭ የሚል ድምጽም ደግሞ ይሰማል ያጥንት ሲቆረሽም አንተ ምንድነው ሲለው ዝም በልና ተኛ ጅብ አንድ ግሪን እየበላው ነው ዋው አለው ማለት ነው በለሆሳስ አሁን እንደዚህ ነው ያለው ሁኔታ የሞትክ ነው እየተበላህ ነው እየተበላህ ያኛውንም ሰው ይለመበላት ይልና ለሞት ያዘጋጀ ሆኖ ተነስቶ እንኳን በድንካቴ እንዳይጮህ ወይም እንዳይሮጥ ስምበል እያልከው ነው ያለው እና በእንዲህ አይነት አትሞስፌር ውስጥ የሚኖሩ ሰዎች ናቸው ትንሽ ኖ ስትል ያለው ሁኔታ
ወዴት ይሄደ ነው አረዘምበል ረገብበል ቀስበል የሚል በሟች ኗሪ ጎራ ውስጥ ያለ እና አንድ ክፍለ አቦቸር የሚባል ልጅ ሆነን አስተውሳለሁ አንድ ስዕል ያለው ግጥም አሜዚንግ በጣም ነው የምወደው እና ባገኘው ሁሉ ላለው ሁሉ ጊዜ ስለሱና ተኖረና የሚል ምጻታዊ ተኖረና ተሞተ እና በ9 አመቴ 10 አመቴ አካባቢ ይሆናልና ሰው ቤት ተልክ ይሄጄ ግርግዳ ላይ አነበኩት እና ተኖረና ተሞተ አየሁት ከዛ ይስዕሉ በጣም አብረው ማይኖሩ ነገሮች አብረው ኖረዋል በጣም ውሻ ዶሮ ዘውድነቱ ዶሮ አይጥ አንድ ቤት ውስጥ አብረው አሉ ከውጪ ሰዎች ደረታቸውን እየደቁ ሬሳ ተሸክመው ሟች ይዘው ደሞ ይሄዳሉ ሟች ይዘው ይሄዳሉ እና ሰውየው የቤቱ ባለቤት በጣም ደስ የሚሉ የሽማግሌ እንደዚህ ብሎ አተኩሮ ያለቀሱ የሚናገሩት ንግግር ነው በግጥም መልክ ያስቀመጠው ክፍለ አቦቸርና የሚገርመው ቤታቸው ውስጥ ሰውየው ያለው ትዕይንት ውጪ ያለው ትዕይንት መሃል ላይ ቆመዋል ሰውየው ቤታቸው ውስጥ የማይስማሙ ነገሮች ተስማምተውባቸዋል ድመት አይጥ ውሻ ዶሮ እነዚህ ሁሉ ነገሮች አብረው ተስማምተው ቤታቸው ውስጥ እየኖሩ ነው ሰውየው ውስጥ መስማማት የሌለባቸው ነገሮች ተስማምተውባቸዋል አብረውባቸው ውጪስ ሰው ደግሞ ድረቱን እየደቃ እናቶች በስነ ስርዓት ነጠላቸውን አዘቅዝቀው ሪ ያሉ በቃ የሬሳ ተሸክመው ለቀብር እየሄዱ ነውና ሰውየው መሃል ላይ ቆሞ ነው የሚያወራና ተኖረና ተሞተ ተሞተና ተለቀሰ እንባ እንደ ጅረት ፈሰሰ ደረት እንዳፈር ፈረሰ ተኖረና ተሞተና ተለቀሰ ለኗሪ ሟች ለሟሽ ኗሪ ወግ ደረሰ በትክክል በቀጥታ ማለቴን አላውቀውም ምናልባት ይሄንን በቃለስ ከተመለከተው አው በ10 አመት የሸመደድኩት ስለሆነ ብረሳ አንዳንድ ስንኝ ምረት ይደረግልኝ ማለት ነውና ተኖረና ተሞተና ተለቀሰ ለኗሪ ሟች ለሟሽ ኗሪ ወግ ደረሰ ደረት እንዳፈር ፈረሰ እንባ እንደ ጅረት ፈሰሰ ግና ለማንም ምንም ላይረባ ምድረጨሩን ቁስደሃ ተቃቀፈና አነባ ያለ ሰውየው በግጥም መልክ የሳቸውን የልብ ሐሳብ አስቀምጦታልና እዛ ላይ አንዱ ለኗሪ ሟች ለሟች ኗሪ ወግ ደረሰ ነው የሚለው ሳይኖር የኖረ ለነበረው ሰውዬ ያ ሁሉ ግርግር ለቅሶ ሞተ ተባለ ግን ኖሯል ወይ ነው እከሌ እኮ ሞተ እከሌ እኮ ልክ አረፈ ሲባል አሁን እንደሰራ ተቆጥሮ ሪሊ ግን ተይወስ ነበር ይሄ ትልቅ ነገር ይመስለኛል አንድ ነገርን አስተዋወስከኝ ከመዝጋቴ በፊት አንድ ሰው እንዲ በጫውታ መካከል ነው እንደ ያው ቀልድ ጫውታዎች ይመጡ ይለ እንደዛ ነውና ሰውየው ኳስ ሜዳ አካባቢ ይመስለኛል ትንሽ ደብደቦታል እና የመደብደባቸው መጣን ትንሽ አይመስለኝም ከሱ ንግግር አንጻር እና ያውኛ ሀገር ደሞ ትንሽ ነገር ገደለው የሚባል ይሄ ሆይ ሆይታ አለ እና ሰውየው ያንን ሲያስተባብል ነው ዝም ብሎ ገደለው ይሉኛል አለው ይሄው ተነፍሳለሁ መች ገደለኝ በርግጥ ግራጄ ተሰብሯል ይላል እና ግን ሰው በአፉ ገደለው ይለኛል እና እንትን አንድ አይኔ ነው በርግጥ አይታየኝም ግን ገደለው ይሉኛል ይላል ሰውየው ብዙ ነገሩ ሞቷል እና ግን ገደለ ይሉኛል ያለው ይለውና ማውራት ስለቻለ ያለ መስሎት እና እንደዛ አይነት ነገሮችን አሶግደን በህይወት በደንብ በልቀት እንገለጥ ይመስለኛል የልቀት ሚስተር መጻፍ በጣም በትልቁ እሱ ላይ ነው ምክንያቱም ሁሉ ጊዜ ለህይወት እስካል ተነሳ ለለውጥ እስካል ተነሳ ለልቀት እስካል ተነሳ የትም ጠልቀ ተቀራለ ነው ግን ይሄንን መጻፍ ሰዎች እንዲያገኙት ብቻ ሳይሆን ለሌሎችም ሰዎች ደግሞ እንዲያገኙላቸው ጭምር ያስፈልጋል እና ለምን አብዛኛው ነገር በህይወታችን ውስጥ ትልቁ ጠላታችን ድንቁርና ነው ሰይጣን ድንቁርናን ተተግንኖ የሚሰራ ሰነፍ ተዋጊ ነው ግን በጥበብ ድንቁርናን ተተግንኖ አለማወቅን ተተግንኖ በዛው ውስጥ ራሱ ሰውሮ ነው ለምን የተገለጠ ጠላት ሁሉ ጊዜ ተሸናፊ ነው ለምን እግዚአብሔርም ጠላትን ከፊት አውጥቶ አጥፋው ይላል ነው የሚለው ኤክስፖዝ ያደርጋዋል መጀመሪያ ያወጣዋል ካወጣው በኋላ እግዚአብሔር አያስፈልግህም አንተ ራስህ ታጠፋዋለህ በምንም ነገር ልታጠፋው ትችላለህ ለምን ብርሃን ተደርጋሃል ብርሃን ያለው ህይወት ሳይሆን አንተ ብርሃን የሆነ ህይወት እንድትሆን ስለተደረክ ያስብና በራሱ የመደምሰስ ብቃት አለ በጣም እና ስለዚህ ለሰዎች እንደነዚህ አይነት ዕውቀቶችን እንደነዚህ አይነት ጥበቦችን سنሰጣቸው የህይወት ዘመን ትሩፋትና የተወለዱበትን ዓላማ የሚፈጽሙበት ትልቅ አቅም ነው منሰጣቸውና ታላቅ ስጦታ ስለሆነ ሰዎች ይሄንን በመስጠት የትም ጠልቀው ሰዎች እንዳይቀሩ
ለልቀት እንዲነሱ እንዲያበረታቷቸው በዚሁ አጋጣሚ ላሳስበው ወዳለው ለልህ ነው ስለሰጣችሁኝ ምድል ቴንክ ዩ በጣም ቴንክ ዩ በጣም አመሰግናለሁ ፓስተርዬ ከውድ ጊዜ ላይ ቆርሰ እነዚህን የመሳሰሉ ሐሳቦችን ስላካፈልከንና ለኔም ለተመልካቾችም ትልቅ ገዛ ስለሰጠህና እንግዲህ በቀጣይ የኛም ቴሌቪዥን ተመልካቾቻችንም ለልቀት በጣም ይነሳሳሉ ያምናለሁ ወደ ልቀት እናደርገውን ጉዞና ግስጋሴ ይሄ ተጨማሪ ኃይል ሆኖ ያሻግረናል ብዬ በጣም ተስፋ አረጋለሁ ጌታዬ ሲባርክ ስትከታተሉ የቆያችሁት ያሾው ነው ከፓስተር ካሳውል ማጋ ያረግነው ቆይታ ይሄንን ይመስል ነበር ስክሪኑ ላይ በምን ተውላችሁ አድራሻ ፓስተር ካሳውንን እንዲሁም ደግሞ የልቀት ሚስተር መጻፍን ማግኔት ትችላላችሁ ከሱም ጋር ሰፊ ሐሳቦችን ቀደም እንደነገራችሁ በዩቲዩብ በፌስቡክ በማግኔት ተጨማሪ ሐሳቦችን ልትገበዩ ትችላላችሁ ሳምንት ከሌላ እንግዳ ጋር ከኔ ጋር እንገናኛለን ያለፉ የፕሮግራሞቻችንን ለመከታተል ስክሪኑ ላይ ያለውን የዩቲዩብ አድራሻ ልትጠቀሙ ትችላላችሁ ምክራችሁ ጸሎታችሁ ድጋፋችሁ ያለ አዘጋጅቼ ማቀርብላችሁ አብይ ታደለ ነኝ ከአዲስ አበባ እስከ ሳምንት መልካም ሳምንት